የመተማ ዮሐንስ ከተማ በፋኖ ኃይሎች ቁጥጥር ስር መሆኗ ተገለጸ። ሱዳን ድንበሯን እንደዘጋችም ተመልክቷል። ከትላንት ጀምሮ ሲካሄድ የነበረው ውጊያ በዛሬው ዕለት የአብይ አህመድ አገዛዝን የጸጥታ መዋቅር በማፍረስ ከተማዋን ሙሉ በሙሉ መቆጣጠር መቻሉን የአማራ ፋኖ ጎንደር እዝ አስታውቋል። የሱዳኑ የዜና ወኪል ሱዳን ትሪቡን የፋኖ ኃይሎች የመተማ ዮሐንስን ከተማ ተቆጣጥረዋል፣ የመንግስት ኃይሎች ወደ ሱዳን ገብተዋል፣ ድንበሩም ተዘግቷል ሲል ዘግቧል። የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦርና የአጣና ዋሴ ክፍለ ጦር በጋራ በፈጸሙት የማጥቃት እርምጃ ነው የአብይ አህመድ ሰራዊት ከፍተኛ ኪሳራን አስተናግዶ አብዛኛው ኃይሉ ምርኮና ቁስለኛ የሆነው። የአማራ ፋኖ የጎንደር እዝ የፋይናንስ ቁጥጥርና የአርበኞች ክፍለ ጦር ዋና አዛዥ ሻለቃ ብርሃኑ ነጋ ለአንከር ሚዲያ እንዳረጋገጡት አሁን መተማ ዮሐንስ በቁጥጥር ስር ይገኛል። የብልጽግና መዋቅር ሙሉ በሙሉ ፈርሷል። የመተማ ወረዳን በሙሉ ነጻ ያደረገው የፋኖ ኃይል ከምዕራብ ጎንደር የብልጽግናን አገዛዝ ጠራርጎ ለማስወገድ እንደተዘጋጀም ሻለቃ ብርሃኑ ለአንከር ሚዲያ ገልጸዋል። አርበኞች ክፍለ ጦርና አጣና ዋሴ ክፍለ ጦር በጋራ በጥምረት በተደጋጋሚ ለሶስት ቀን ብዙ አውደ ውጊያዎችን አድርጓል። ነገር ግን ጠላት ባቀደው ልክ ሳይሆን የአማራ ፋኖ ባቀደው ልክ ፊት ለፊት ጠላትን እየተናነቀ ቁስልና ምርኮኛ እያደረገ መሳሪያውን እየማረከ ወደፊት በመገስገስ ትናንትና ቆጭትን ተቆጣጥረን ዋልን። ዛሬ ከሌሊቱ 9 ሰዓት ላይ የእኛን ጥምር ኃይል በማሰማራት መተማ ዮሐንስን በቁጥጥር ስር አውለናል ማለት ነው እና አጠቃላይ አሁን በዚህ ያለው ድባብ እጅግ በጣም ከባድ የሆነ ህዝባዊ ንቅናቄ አለ። ትግሉ እጅግ በጣም ተፋፍሞ ነው ያለው። ጠላትም እየተንኮላሸ አብዛኛው የፈራረፈው የስርዓቱ አገልጋይ የነበረው ሞግዚት፣ አድማ ብተና፣ ሰላም አስከባሪ፣ ፖሊስ የሚባለውም የፌዴራል ፖሊስ የሚባለው ወደ ፋኖ በሀገር ሽማግሌና በሃይማኖት አባቶች አማካኝነት እጅ እየሰጠ ነው የሚገኘው በበርካታው። ስለዚህ አሁን ሁለቱም ክፍለ ጦር ወደፊት ነው የሚቀጥለው። ምዕራብ ጎንደር ዞንም በዚህ 3-4 ቀን ነጻ እናወጣለን ብለን እናስባለን። መሳይ ሻለቃ ብርሃኑ፣ አሁን መተማ ዮሐንስ ሙሉ በሙሉ በእናንተ እጅ ነው የሚገኘው? እንግዲህ ሱዳን ትሪቡን የተሰኘ የሱዳን ዜና ወኪል ይህንን አረጋግጦ ነው የዘገበውና ስለዚህ አሁን ከተማው ሙሉ በሙሉ በእናንተ እጅ ነው የሚገኘው። የመንግስት መዋቅር ፈርሷል፣ በሚገባ ፈርሷል፣ ብልጽግና በሚገባ ፈርሷል። አጠቃላይ አሁን መዋቅሩ ተበትኗል። ብልጽግና የሚባለው እዛ ባለቤት አይደለም፣ በፋኖ ቁጥጥር ስር ነው የሚገኘው። የተለያዩ የፋኖ አደረጃጀቶችን ህዝቡ እንዲታደጉ የሚችሉ አንዳንድ አሰራሮችን መዋቅሮችን እየሰራን ነው የምንገኘው እንደ አማራ ፋኖ። ስለዚህ ያ ብቻ አይደለም፣ አሁን ምዕራብ ጎንደር ዞንንም በሶስትና በአራት አቅጣጫ ከበነዋል። ከምዕራብ ጎንደር ዞን ወደ አዘዞ የሚሄደውን በሶስት በአራት ቀጠና ላይ አስቆርጠነዋል። ስለዚህ ምዕራብ ጎንደር ዞንም ነጻ የምናደርግበት ሁኔታ ነው ያለው። ትግሉ በሚገባ በአሪፍ ሁኔታ ላይ እየሄደ ይገኛል። አሁንም አንዳንድ ጎረቤት የክፍለ ጦር አካሎች የኛ ወደ ትግሉ ወደ እኛ ጎን ተሰልፈው በአጭር ጊዜ ውስጥ ወደ ጎንደር የምንገሰግስበትን ሁኔታ ማመቻቸት መቻል አለብን። በቃ ብልጽግና ፈርሷል ማለት ፈርሷል። በሙሉ ልብ የሚዋጋ ስነ ልቦና ያለው ወታደር የለውም። ይህም ደግሞ በተግባር ያረጋገጥንበት ሁኔታ ነው ያለው። ሻለቃ ብርሃኑ፣ እንግዲህ በዘገባው ላይ እንደተመለከተው በርካታ የሚሆኑ የመንግስት ኃይሎች ከፌዴራል ፖሊስም ከወታደሩም መሳሪያ ፈተው ወደ ሱዳን ገብተው ለሱዳን መንግስት እጃቸው መስጠታቸው ወይም ደግሞ ሱዳን ድንበር ውስጥ መግባታቸው ነው የተገለጸው። ሱዳንም ድንበሯን መዝጋቷን አስታውቃለች። እነዚህ ነገሮች እንዴት ነው አጠቃላይ እንቅስቃሴውን እንዴት እየቃኛችሁት ነው? እነዚህ የብልጽግና ሞግዚቶች በእርግጥ ያው ተስፋ የቆረጡ በህዝባቸው ላይ እጅግ በጣም አጸያፊ የሆነ ተግባር ሲያደርጉ የነበሩ ባንዳዎች ምንጊዜም ከአማራ ህዝብ ጋር የምንኖርበት እድል አይኖርም በሚል በተስፋ ቆራጭነት ትክክል ነው ያኮበለሏሉ። ነገር ግን እነዚህን በየትኛውም አቅጣጫ የአማራ ፋኖ አሳደን ለፍርድ እናቀርባለን፣ በስር ቁጥጥር አድርገን ለፍርድ እናቀርባለን። እና ዞሮ ዞሮ ምንድን ነው ዛሬ ነው እንግዲህ ሁሉ ኦፕሬሽን የተሰራው እና ብዙ አሰራሮችን እየሰራን ነው ያለ ነው። ህዝቡን ይዘናል፣ ባላባቱን ይዘናል፣ የሀገር ሽማግሌ፣ ሃይማኖት አባቱን፣ ወጣቱን፣ አጠቃላይ እንደ አዲስ አሰራር ጀምረናል። ስለዚህ ብልጽግና አሁን ዋና ወደቡ የነበረ የተለያዩ መተማ ማለት ቦርደር ከመሆኑ አኳያ ብዙ ብሔራዊ ደህንነቶች ሁሉ ነበር። ያ ሁሉ እንደ ጉንተኗል ዛሬም ነገን እናተናዋለን፣ በህዝብ ፊትም ለፍርድ እናቀርባለን። በዚህም ቢሄድ መሄጃ የለውም። አሁን ወደ ኢትዮጵያ መሬት በየትኛው አቅጣጫ መሰናፈኛ የለውም። ያው እንግዲህ አሳደን ነገ ደግሞ እየያዝነ በሚዲያ የምናውለው ይሆናል ማለት ነው።
እንደው ሻለቃ ብራኑ በመጨረሻ ብዙ ጊዜ ፋኖች ከተማን ይቆጣጥራሉ ያሰቡትን አሳክተው ተልኳቸውን ፈጽመው ከተማውን ለቀው የሚወጡበት ሁኔታ ነው እንግዲህ ባለፉት አንድ አመት ያየነውና አሁን እናንተ ባለፈው ቋራንም እንደዚሁ መቆጣጥራችሁ ታውቋል አሁንም ታደርጉት እንቅስቃሴ ከተማን ይዞ የመቆየት ነው ወይስ ተልኮ ፈጽመው የመውጣት ሁኔታ ነው የሚኖረው አሁን ብልጽግና ነፍስ የወጣ የሞተ ራስን ስቶ አልጋ ላይ የወደቀ የአሻንጉሊት ስብስብ ነው። አጠቃላይ የጸጥታው ክንፍም ወይም የሚሊተሪው ክንፍ የስርዓቱ አገልጋይም በዛ ልክ ነው። ዞሮ ዞሮ እኛ የራሳችን ታክቲክ አለን። በነገራችን ላይ ዝም ብሎ እኛ አሁን ነጻ ቀጠናዎችን እየተቆጣጠርን ህዝባዊ አደረጃጀቶችን ጊዜያዊ ኮማንድ እያቋቋምን ነው የምንሄደው። ህዝበ መሰረት ያለው አደረጃጀቶችን እየሰራን ነው የምንሄደው። ነገር ግን ባለን የትግል አስተላለፍ አኳያ እንደው ልበልህና አሁን እኛ ትልቁ ስራችን ምንድነው መሰለ ይሄ የጠላት ኃይል ሙሉ ማቴሪያሉን እንዲያዘ እንዲወጣኛ አንፈልግም ሙሉ ማቴሪያሉን ሎጂስቲኩን አስረክቦ እንዲወጣ ነው የምንፈልገው በመከላከያ ትም የተደራጀው የገዳይ ጨፍጫፊ ቡድን የብልጽግና ሞግዚት ሰራዊት የተለያዩ ለኛ የሚጠቅሙ የተለያዩ የውጭ ወራሪዎችን የምንከላከልበት መሳሪያዎችን በእጃችን ማድረግ እንፈልጋለን የኛ እቅድ አሁን ባለንበት ሰዓት ይቆረጠው ተቆርጧል ነጻ ቀጠናዎችን ህዝብ አደረጃጀት እየሰራን በህዝብ የተደገፈ እንቅስቃሴ እያደረግን ስለሆነ ወደፊት መግፋት ነው ይሄ ነው የኛ አቋም እንጂ ለምሳሌ በሽምቅ ውጊያ አይነት የሆነ ጥቃት አድርሶ ወደ ኋላ ለመሸሽ አይደለም ያም የሆነው ጠንካራ የደህንነት መረብ ያለው ስርዓት ወይም መንግስት ጠንካራ የሚሊተሪ ክንፍ ያለው መንግስት ሲሆን ነው ይሄ እኮ የፈረሰ የተበተነ የፖለቲካ ፍልስፍናውን የማያውቅ በሰከረ ፖለቲካ ውስጥ ዛሬ የተናገረው ነገ የማይደግም ስብስብ ነው ይህን ስብስብ ደግሞ ከአማራ ህዝብ ትከሻ ለአንዴና ለመጨረሻ አውርደን ያው ለመቅበር ዝግጁ ነን ለማለት ነው። ይህ በጣም ትልቅ ወሳኝ የታሪክ ክስተት ነው። እንግዲህ በሱዳን ያለው ሁኔታ ይታወቃል። በእርስ በርስ ጦርነት ውስጥ ያሉ ኃይሎች ናቸው እየተፋለሙ ያሉት። ድንበሩን እንዲዘጋ ውሳኔ ላይ እንደተደረሰ ነው የተሰማው። ደግሞ መጨረሻ ማለት የምትችሉት ነገር ካለ በየትኛው ቀጠና ያለ የአማራ ተወላጅ የሆነ ሁሉ የትግሉ ባለቤት እንዲሆን ጥሪያችን እናስተላልፋለን። ምክንያቱም ይህ 11ኛው ሰዓት ተኩል ላይ ነው አሁን ያለ ነው። በዚህ ሰዓት የትግሉ ባለቤት ሆኖ የሚከፈል መስዋዕትነትን ጥልቀን ስለሆነ ከአማራ ፋኖ ጎን ሁሉም አካል እንዲቆም ጥሬን አስተላልፋለሁ። ከዚህ በተረፈ ምናልባት ገብቷቸውም ሳይገባቸውም የስርዓቱ አገልጋይ ሆነው የዲያብሎስ ወይም ከሰይጣን ጎን የተሰለፉ ከፈረሰውና ከሞተው የብልጽግና ቡድን ጎን ተሰልፈው ህዝባቸውን ለሚወጉ አጠቃላይ የጸጥታም ይሁን የፖለቲካም ይሁን ክንፍ ሁሉም ወደ ቀልቡ ተመልሶ ወደ አማራ ፋኖ በይቅርታም ይሁን በተለያየ መንገድ ህዝባቸውን ይቅርታ ብለው የትግሉ ባለቤት እንዲሆኑ እንደ አርበኞች ክፍለ ጦር እንደ አጣና ዋሴ ክፍለ ጦር ጥሪያችን እናስተላልፋለን። በጣም ነው የማመሰግነው ሻለቃ ብራኑ ነጋም። እኔም አመሰግናለሁ መሳይ።